ራፐር ዋልጅ አይፎን ታስጨንቅብኝ ልጅቱ። እንኳን ደስ እንኳን ደስ ያለሽ አልካልና ብሩክ ከደስታው ብዛት እንኳን ደስ ያለ ነበር ማለት የነበረባቸው እና እሱ ግን ይህንን እየሰጠ እንኳን ደስ ያለሽ ነበር ሲላት የነበረው እና በጣም የሚገርም ነገር ነው። የዛሬው ቪዲዮ እንግዲህ እኔም እጅግ በጣም እንባየ ተናንቆኛል፣ አልዋሻችሁም። ለምን ብሩክ ተመልካችን ሲያመሰግን፣ ሌሎችም ሚፍታህም እንደዛው ተመልካችን ሲያመሰግን በጣም በቃ አለ አይደለ፣ የምታከብሩት ሰው ሲያከብራችሁ ትልቅ ነገር ነው እና ለእኛ ለተመልካቾች ትልቅ ቦታና ክብር የሚሰጥ ሰው ደስ ይለኛል። በአጠቃላይ ና እንደምታዩት እንግዲህ ብሩክ ዛሬ የተለየ ስጦታ ተሰጥቶታል። ዩቲዩብ እንግዲህ 100,000 ከገባችሁ በኋላ የሚደርሳቸው ሰዎችም አሉ። ይሄ ጊፍት፣ ይሄ ስጦታ የዩቲዩብ ሎጎ ያለው ማለት ነው። የማይደርሳቸው ሰዎችም አሉ። ኢቨን እስከ 200,000 ምናምንም ደርሰው የማይቀበሉ ሰዎች አሉ። እንደ እድል ነው፣ ለአንዱ ተሰጥቶ ለአንዱ ላይ ሰጥ ይችላል። ና እንግዲህ እንደምታዩት ኤፍሬምም ተሰጥቶታል ከዚህ በፊት ካስታወሳችሁ፣ ሙቤም እንደዚሁ ተሰጥቶት። እንግዲህ ሀይሚ ስታይ በስማም የተደሰተችው ደስታ እጅግ በጣም ትልቅ ነበረ። ዛሬ ደግሞ እንግዲህ በቡራ ቤት አይተነዋል ማለት ነው። ሰላማችሁ ይብዛ። በመጀመሪያ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። የብሩክንና የሀይሚን ደስታ የምትፈልጉ የምትወዱ ሰዎች፣ እነሱን የምታከብሩ፣ ለእነሱ ትልቅ ፍቅርና ክብር ያላችሁ ሰዎች ይህንን ቪዲዮ ስታዩ እጅግ በጣም ደስ እያላችሁ እንደምታዩት አልጠራጠርም። ቪዲዮውን እያያችሁ ከሆነ ላይክ አድርጉ። ስትገቡ ቪዲዮውን አይታችሁ ከጨረሳችሁ በኋላ ደግሞ ሰብስክራይብ አድርጉኝ፣ አይከፈልበትም። ብዙዎቻችሁ ይህንን ቻናል ሰብስክራይብ ሳታደርጉ ነው የምታዩት፣ አይታችሁ ቪዲዮችን ነገር ግን ሰብስክራይብ ሳታደርጉ እንደምትወጡ በደንብ ነው የሚያሳየኝ። ና ስለማይከፈልበት እኔንም አበረታቶኝ የኔ ውዶች እምወዳችሁ ማለት ነው። ዛሬ እንግዲህ ስለ እነ ብሩክና ሀይሚ ነው ላወራ የመጣሁትኝ። አጠቃላይ ስለ ኦዲየንስም ማውራት እፈልጋለሁኝ እና ያለ እናንተ እኛ ዩቲዩበሮች ምንም ነን። በእርግጥ እኛ ትንንሽዬ ገና ምን በቅል ዩቲዩበሮች ነን፣ ግን ለትልልቅ ዩቲዩበሮችም ለትንንሽ ዩቲዩበሮችም ተመልካች ዋናውን ድርሻ ትልቁን ድርሻ የሚወስድ ይሆናል ብዬ አስባለሁኝ። እና ካለ እናንተ በተለይ ያለ ማዳም ቅመሞች ማንም ምንም የሚንቀሳቀሰው ነገር የለም። ገቢያችን የምናገኘው ወይም ደግሞ ሌሎችም ገቢ የሚያገኙት በዩቲዩብ በተለያዩ ሶሻል ሚዲያ በማዳም ቅመሞች ላይ ነው። እና ጊዜያቸውን ሰውተው ለእኛ ብለው ቁጭ ብለው ቪዲዮን እያዩ ነው እንግዲህ የሚያበረታቱን ብዬ አስባለሁ። እና ዛሬም ብሩክ እንግዲህ ለተመልካቾቹ እጅግ በጣም ልብ በሚነካ ንግግር ተናግሯል። እና የመረቀው ምርቃት ራሱ በስማም በጣም ነው ደስ የሚለው። ክፉ አይንካችሁ፣ ባላችሁበት ሰላም ሁኑ። በጣም ብዙ ምርቃት እና ከልቤ ነው እኔ ራሴ አሜን ያልኩት። እና ይህ ስጦታ ሲመጣለት እንግዲህ 100,000 መግባቱን ተመልክቶ ነው እና ተደውሎለት እንግዲህ መጦ እንዲወስድ ተደርጎ ሌላ ወረቀት ሰርቲፊኬትም አለው። ብቻ በጣም ነው ደስ የሚለው። ሀይሚ ያው የሰው ደስታ እንደሚያስደስታት ሁላችሁም ታውቃላችሁ። ና የሙቤ ሰዓት ራሱ እጅግ በጣም ነው ደስ ያላት። ና ዛሬም እንግዲህ ብሩክ ጠርቷት የደስታው ተካፋይ ሆና ይሄ በአንቺ ላይ በአንቺ ጥረት የመጣ ነገር ነው ና እንኳን ደስ ያለች ብሎ ለእሷ ነው ስጦታውን የሰጣት። ና አንቺ ጋር ይቀመጥ፣ እንደውም አንቺ 100,000 ገብተሽ ይሄ እስኪመጣልሽ በቃ እንዳይደብርሽ አንቺ ጋር ይቀመጥ እያለ ነበር። ና ሀሰን ደግሞ በቃ ለእኔ ስጠኝ ለእሷ ተወውና ለእኔ ለምን እናሰጠኝም ለእሷ ሰጠ ለእኔስ ምናምን እያለ ነበር። ና የሙቤ ያው ስለወሰደ አንተ ከሙቤ ጋር በቃ ማየት ትችላለህ መውሰድ ትችላለህ እያለው ነበረ። እዚህ ጋር እንደዚህ የቆሙበት ምክንያት ምንድን ነው ብላችሁ ጠይቁኝ እስኪ። በጣም ነው የሳኩት። ና ይሄ ስጦታ ከመጣል በኋላ በቃ በጣም አሪፍ ስለሆነ ስለዚህ ቁርስ ጋብዘን እያሉት ነበረ እነ ምስጦፋ። ና አይ እንዴት ነሽ ሀይሚዬ ደህና ነሽ ምናምን ብሎ ወሬ ለማስቀየር ወደሳ ዙሮ እያወራ ነበር። እነሱ ደግሞ አልፋታሉት ጋብዘን ምናምን እያሉ ና ሚፍታ ራሱ በጣም ምርጥ ሰው ነው ማለት ዩቲዩብ ማለት ነው። እውነቱን ስናገር ያለ መተጋገዝ ያለ መደጋገፍ አንድ ሰው ብቻውን የሚሰራው ነገር አንዳችም ነገር የለም። እና በመደጋገፍ ነው በቃ ኢቭን በቃ አብሯችሁ የሚሰራ ሰው ቪዲዮ ከሌለ ምንም በቃ እናንተ ምንም ናችሁ፣ ምንም በቃ አይታይም። ቪዲዮ ጥሩም ኦዲየንስ አይኖራችሁ ምናምን እና በዛ ላይ ደግሞ ተመልካች ደግሞ ዋናውን ድርሻ ይወስዳል። በተለይ የማዳም ቅመሞች ወይ እኔ በቃ ለሰው ደስታ እንደዚህ ስትሮጡ ሳይ በጣም ነው በቃ እግዚአብሔርን በጣም ልቤን ትነኩታላችሁ። እና በቃ ሰው ሲከፋው ሲያለቅስ በቃ እናንተ ራሱ እኩል በቃ የምታነቡ የምታለቅሱ ስስ ልብ ያላችሁ ጥሩ ልብ ያላችሁ የአረብ ሀገር ሴቶች ናችሁ በአጠቃላይ ማለት ነው። ብዙ ሰዎች አላችሁ ግን እኔ የአረብ ሀገር ሴቶች ትለዩብኝ ያላችሁ እና
አረብ ሀገር የምትኖሩ ሴቶች ማለት ነው፣ በጣም ነው የምንወዳችሁ፣ በጣም ነው ማከብራችሁ፣ እኔ ራሴ በግሌ ማለት ነው። እና ከእናንተም ውስጥ እኔም አንዷ ስለሆንኩኝ ማለት ነው። እና ክብር ለእናንተ ይገባል ለማለት እወዳለሁ ማለት ነው። በእናንተ ላይ ነው እንግዲህ፣ እኔንም ይጨምራል በእርግጥ። እና ብሩክን እኔ አሁን በሁለት በሶስት አካውንት ነው እንግዲህ ሰብስክራይብ አል ሞቶኬ እስኪሞሉ ሰብስክራይብ እያደርኩኝ የማበረታታቸው በሁለት በሶስት አካውንት ነው። እና ጥሩ ነገር የሚሰሩ ሰዎችን ጥሩ ነገር ብናደርግላቸው፣ ጥሩ ነገር ብንሰጣቸው፣ ብናበረታታቸው ምንም የምናገኘው ጥቅም እንጂ ትርፍ ያልሆነ ነገር የለም፣ ወይም ደግሞ የምንጎዳው ነገር ስለሌለ ማለት ነው። እና ሀይሚዬ ደግሞ በቅርቡ እንግዲህ በጣም ትንሽ ነው ሰብስክራይብ የቀራት፣ 100 ሺህ ገብታ ደግሞ ብሩክ የፈለገችበት ቦታ ወስዶ በጣም በቃ ደስ ብሏት ሙሉ ቀኑን ሁሉ ስትዝናና እንድትውል ማድረግ እንችላለን፣ ቃልም ስለገባ። ብዙዎቻችን እንግዲህ ሰብስክራይብ ሳናደርግ ነው ቪዲዮ የምናየው፣ እና ካየን ቪዲዮውን አይቀር ሰብስክራይብ ብናደርግ ምንም የሚከፈልበት ነገር ስለሌለ እናበረታታቸው ነው የሚለው። ሚፍታህም እንግዲህ ሰብስክራይቡ ያው ትንሽ ነው ገና ከነ ሀይሚ ጋር ከነ ቡራ ጋር እውነት ለመናገር በደንብ አግዘውታል፣ ረድተውታል። ከነሱ ጋር በተደጋጋሚ ቪዲዮ ሰርቷል፣ ግን ደግሞ 100 ሺህ ወይም ከዛ በላይ ማለፍ አልቻለም። ስለዚህ እሱንም እያበረታታን፣ ሀሰን እንኳን በጣም እየቆሰቆሰው ነው እውነት ለመናገር እንደ ጀማሪነቱ ገና የተለያዩ ብዙ ቪዲዮዎችን አልፖሰተም። ትንንሽ ቪዲዮዎችን ነው የፖስተው፣ ግን ደግሞ አሁን ያለበት ሁኔታ ጥሩ ላይ ነው። እሱንም ሰብስክራይብ በማድረግ እናበረታታው። ና ዋናው ሀሳቤ እንግዲህ ብሩክ እንኳን ደስ ያለ ማለት እፈልጋለሁኝ። በጣም ስነ ስርዓት ያለ፣ ስነ ምግባር ያለ፣ ለሴት ልጅ ክብር ያለ፣ ለሁሉም ሰው በአጠቃላይ ክብር ያለ፣ በጣም ከብዙ ሰዎች ጋር ተጋግዘ መስራት የምትችል ከብዙ ሰዎች ጋር ማለት ለመልካም ስራ ከጎናቸው የምትወድ ልጅ ነህ እና እኔ እንጃ ብቻ ተባብራችሁ ስትሰሩ አንድ ላይ እኔ በቃ ለዚህ 100 ሺህ መሳካት የምር ሀይሚን በደንብ ማመስገን እፈልጋለሁ። እኔ በግሌ ራሴ ማለት ነው። ለምን እንደሆነ ታውቃላችሁ? ብሩክን በደንብ አመስግኗታል። ሁሉንም በዙሪያው ያሉትን ሰዎች በሙሉ ያለ እናንተ ድጋፍ፣ ያለ እናንተ ጥረት እዚህ አልደረስኩም ብሏል። እና ሀይሚ እውነት ለመናገር መጀመሪያ ላይ ብሩኬ የራሱን ቻናል ይሰራ ነበር በራሱ ቻናል። ነገር ግን በደንብ እየበረታ በደንብ ቪው እየጨመረ ሰብስክራይቡ በደንብ እየወጣ የሄደው ወይም እየጨመረ የሄደው ሀይሚዬ ከመጣች በኋላ ነው። ሀይሚ ጋር ቪዲዮ አብሮ መስራት ከጀመሩ በኋላ ነው። እና እንደውም እሷ ማለት ለሰው እንደደረሰችው ወይም ደግሞ ሰው ቻናል ላይ ቀርባ በጣም ብዙ ሰብስክራይብ እንዳመጣቸው ለራሷ ቻናል ብዙ አላመጣችም ብዬ ነው የማስበው። ታውቃላችሁ አብዛኛውን ጊዜ ለሌሎች ሰዎች ነው እንግዲህ እየሄደች አብራ ቪዲዮ የምትሰራ እና ሰው ሲያድግ ደስ ይላታል። በአጠቃላይ በቃ እኔ ስግብግብ ያልሆነ ሰው፣ ንፉግ ያልሆነ ሰው ደስ ይለኛል። የሰው ደስታ የሚያስደስተው ለሰው ስኬት በቃ ከጎን አለውልሽ አለውልህ የሚል ሰው በጣም ነው ደስ የሚለኝ። ና ከነዛም ውስጥ እንግዲህ ሀይሚዬ በጣም በጣም እንቁ የሆነች ልጅ ናት። ለሁሉም ሰው አለው ባይ ደራሽ ነች። ና ለሀሰንም ለሙቤም ለብሩክም ለሁሉም ለእንትናም ራሱ ለማን ነበረ ሰው ከማርክ ጋር ራሱ መጣ ታውቃለች። ሲጀመር ከማንም ጋር ያልመጣችበት ቪዲዮ የለም። ኤፍሬምን ወንድሟን ራሱ እነ አብርሽን እነ ሩታን እሷ ቅመም ነች። በቃ ከመጀመሪያውም ጀምራ እኔ እውነት ለመናገር በጣም ትልቅ አስተዋጽኦ አድርጋለች ለቡታጅራ ብዬ አስባለሁ። የምር ለቡታጅራ ዩቲዩበሮች ማለት ነው። እና ሀይሚዬን በጣም ብነው ማመሰግናት። ብሩክ ደግሞ ይገባሃል። ከዚህም በላይ እንግዲህ ደግሞ በቅርቡ 1 ሚሊዮን ያው ከባድ ነው አውቃለሁ። ኢትዮጵያ ውስጥ እንግዲህ በጣም ውስን ዩቲዩበሮች ናቸው የግል ድርጅት ያላቸው ወይም ደግሞ የግላቸው ቻናል የሆኑ ሰዎች የተወሰኑ 1-2-3 ናቸው ወደ 1 ሚሊዮን የገቡት እንጂ አብዛኞቹ 500 600 300 400 እንደዛ ነው ሰብስክራይባቸው። እና ብሩኬም እንግዲህ ያው የመታየት እድል አለው ከሀይሚ ጋር እንደዚሁ በዚሁ ከቀጠላችሁ ብዙ አድናቂ ብዙ ወዳጅ እናንተ ደስታ የሚያስደስታቸው ብዙ ሰዎች ስላሉ በቅርቡ እንግዲህ ደግሞ የ500 ሺውን ለማክበር ያብቃን እላለሁ። ብዙዎቻችሁ እንግዲህ ሰብስክራይብ በማድረግ ስታበረታቷቸው ከጎናቸው ለነበራችሁ ሰዎች ሁሉ ለእናንተ ያው በደንብ ነው ያመሰገናችሁ። እኔም አመሰግናችኋለሁ። በቃ ለሰው ደስታ የሚሮጥ ሰው የሚያስደስተው ሰው የሰው ደስታ ደስ ይለኛል። ለእናንተ መልካም ነገር ነው የምመኝላችሁ። ብሩክ እንደመረቀን እኔም ልመርቃችሁና የማዳም ቅመሞች ለእናንተም የእረፍት እንጀራ ይስጣችሁ። በሰላም ለሀገራችሁ ያብቃችሁ። ያሰባችሁት ሁሉ የሚሞላ በቃ ሁሉ ነገር የሚሳካላችሁ ያጣችሁትን የምታገኙበት የታመማችሁ የምትድኑበት በቃ አለ አይደል? አሁን አዲስ ዓመት እየመጣ ነው። በሰፊው ያኔ እመርቃችኋለሁ። ግን ዛሬ በደንብ መመርቃችሁ ለምንድን ነው? በቃ የዩቲዩበሮች እናንተ በቃ የጀርባ አጥንት ናችሁ እናንተ ማለት እና ያለ እናንተ ማንም በቃ ምንም ነገር አያገኝም። 5 ሳንቲም 0.5 ሳንቲም አያገኝም። አድማ ይዘን አሁን እኛ የአረብ ሀገር ሴቶች ማለት ነው የማንንም ቪዲዮ እንዳታዩ ብለን ብንመካከር የምር የኢትዮጵያ ዩቲዩበር ዜሮ ነው የሚገባው። አይደለም ትልልቅ ዩቲዩበሮች፣ እኔ ራሴ የማዳም ቅመሞች ባያዩል ቪዲዮ ምንም ማንም አያየልኝም። አሜሪካን ሀገር፣ አውሮፓ ሀገር የሚኖር ሰው ሊያይልኝ አይችልም።
በእርግጥ እኔ አሁን ተከታዮቼ ወይም ደግሞ የሚያዩኝ በተለይ ሳውዲና ዱባይ እንዲሁም ኢትዮጵያ እንደዚህ አረብ ሀገራቶች ናቸው እንጂ ውጭ ሀገር አሜሪካን ሀገር በጣም ውስን ነው ያሉት። እና እድሜ ለእናንተ ኑሩልኝ። እኔም እናንተን በዚሁ አጋጣሚ ማመስገን ስለፈለግኩ ነው። እና ብሩክም እስከ ጥግ ድረስ ነው የመረቃችሁ። በጣም ደስ ይላል። እንግዲህ ሀይሚዬ ዛሬም ቀጥላበታለች፣ ራፐሩን አመጣለች። ብሩክ ጸጉሯን እያበላሸ ሲያስቸግራት በቃ ሁሌም ኮፍ እያርጋ መምጣት ጀምራለች። ያምርባታል ግን አለማዋሸት፣ ዛሬ በጣም ነው ያማረባት። እና ከስር ካያችሁ ቁምጣ ነው ያደረገችው። ብሩክ እንግዲህ ቁምጣ በጣም ነው የሚወደው፣ ጥቁር ነገር ሲወድ ቁምጣ ሲወድ። ና ሀይሚንም በዛው እያስለማመዳት ይመስላል። ያው ቁምጣ መልበስሽን ባልደግፈውም ሀይሚዬ፣ ያው ቀሚስ ሲያምርብሽ ስትለብሺ በጣም ነው ደስ የሚለው። ና ያን ነገር ብታዘወትሪ ከቁምጣ ይልቅ ብዬ አስባለሁ። እና ኮፍያውን ደግሞ ተዩ። ኧረ እች ልጅ አንቺ ለመደባት እኮ በቃ የሆነች ራፐር ጓደኛ አለች እያለች የሆነታ ነው እንዲ ብሩክ ሂጄ ዋጋዋን ነው የምሰጣት እያለ ነው አስቸግራለች። ና ሀይሚዬ በቃ ፏ ዘጭ ብለሽ በቃ ዱንያ ፏ ብለሻል። ና ይመቻችሁ። ቡራ እንኳን ደስ ያለ፣ ለሀሰንም ለሚፍታህም እንግዲህ ለሀይሚዬም በቅርቡ እንኳን ደስ ያላችሁ እንኳን ደስ ያላችሁ እያለን የምንመጣ ይሆናል። የቻናሌ ቤተሰቦች እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። የሰው ደስታ የሚያስደስታችሁ ሰዎች ይህንን ቻናል ሰብስክራይብ አድርጉ፣ ላይክም አድርጉኝ። እወዳችኋለሁ። በያላችሁበት ቻው።